ኦቫል ሸቡ ቅርጹ የተለያየ ነው። ይሄ ትንሽ ይቺ ምታያት አንዱ አፓርት ኮፒ ተደርጋ ነው ወደዚህ የተሰራችው እንጂ እኔ ኢንላርጅ አድርጌ ነው የሰራሁት ይሄን። እና ፈረንጁ መልመድ አለመልመድን እንደ ፈተና አድርጎ ይሄንን እኔው ራሴ ሰርቼ ይሄንን በእጄ ቅርጹንም ቀርጬ ነው ያሳየሁት። ይሄንን ካየ በኋላ ነው ወደ ውጭ እንደውም ስኮላርሺፕ እንዲያገኝ ያደረገው ነበር ይሄን። እና ይሄን ራሴ ነኝ የሰራሁት፣ ስሜም እዛ አለ። ይሄው ሃንጋሪ ሊሄዱ የነበረበት አጋጣሚም ነበር ከዚህ ሙያ ጋር ተያይዞ የቀሩበት ምክንያት ምን ነበረ? ሃንጋሪ ሰውየው ሲሄድ ይህን ቅርጻ ቅርጽ መስራት የሚችል ስለሆነ ውጭ ሀገር ሂዶ ትምህርቱ